有，等会儿我可以给你发明明那个，那这个ገለጻ ለማድረግ ነው። ይህ እንደምታውቁት ወያኔ አማራን ሳይሰማው አይደለም ኢትዮጵያን እንበትናለን ብሎ ግልጽ ወረራ ከጀመረ ዋና ደር ከፍተኛ ግድያ እየፈጸመ ነው። ወሮ ባለባቸው አካባቢዎች ዝርፊያ እየፈጸመ ነው። ተሽከርካሪ እስከ ዱቄት ድረስ ከቋንቋ ሳይቀር ከፍተኛ ዝርፊያ እየፈጸመ ነው። የጤና ተቋማት፣ የመንግስት ተቋማት እያወደመ ነው። የሚዘርፈውን ዘርፎ ቀሪዎችን ደግሞ እያወደመ ነው። አጠቃላይ ካለ አመት አስገጋኝ ድረስ በጣም በርካታ ጥፋቶችን እያጠፋ ነው። የአማራ ክልል መንግስትን ካላፈረስኩ አልመለስም እንደሚል ወረራውን ከጊዜ ጊዜ ለማጠናከር ጥረት እያደረገ ነው። የምንሞክረው ሰራዊታችን ይህንን ለመመከት ሰፊ ስራ እየሰራ ቢሆንም ወረራውን ከጊዜ ወደ ጊዜ ለማስፋፋት ጥረት እያደረገ ነው። ይሄ ብቻ ሳይሆን በቅርቡ ከኦነግ ሸኔ ጋር በፈጸመው ጋብቻ በመሀል ሀገርም ይህንን ወረራና ይህንን ሽብር ለማስቀጠል ትዕዛዝ አዞ ወደ እንደዚህ አይነት ግጭት ለማስገባት ጥረት እያደረገ ነው። በቅርቡ በኛ ጎረቤት ያለውን ጽንፈኛ በቅማንት ህዝብ የሚነግደውን ጽንፈኛ ቡድን እሱም ተጠቅሞ አጠቃላይ ግጭቱን ወደ መሀል ሀገር ብልሽቱን ወደ መሀል ሀገር ለማምጣትና መንግስትን እረፍት መንሳት ቢዚ ማድረግ በሁሉም አቅጣጫ ግጭት ጭረ ቢዚ ማድረግ የሚል ግን አስቀምጦ ወረራው እንዲሳካል መንግስትን የማፍረስ ዓላማው እንዲሳካለት ለማድረግ የሚያስችሉ ስራዎችን እየሰራ የሚገኝበት ሁኔታ ነው ያለው እና ስለዚህ ሊገለን፣ ሊዘርፈን እንዲሁም ለዳግም ባርነት ሊገዛን የፈለገ ኃይል ሊበታተንና አንገታችንን ሊያስደፋ የሚፈልግ ኃይል ኢቭን ደግሞ የታሪካዊ ጠላቶቻችን ተላላኪ የሆነ ኃይል የእነዚህ ሁሉ 27 ዓመታት በጥላቻ 27 ዓመታት ከሌሎች ህዝቦች የአማራን ህዝብ ነጥሎ ብቻውን ገፈት ቀማሽ ለማድረግ ሲያደርግ የነበረው ኃይል ዳግም ወረራ ነው። በእነዚህ ምክንያቶች ህልውናችን አደጋ ነው በሚል የህልውና ዘመቻ ታውጆ በህልውና ዘመቻ ውስጥ መላ ህዝባችን እየተሳተፈ ይገኛል። ስለዚህ ይህንን የጥፋት ኃይል መላው ህዝብ በደንብ መረዳት በደንብ ካልተገነዘብ ነው ይህንን ያለመገንዘብ ድክመታችን ተጠቅሞ ወረራውን ያስፋፋል፣ ጥፋቱን ያጠናክራል። ከጊዜ ወደ ጊዜ ምሽታችን እየሰፋ ወረራው እየተስፋፋ ዳግም ባርነት፣ ዳግም መፈናቀል፣ ዳግም ዝርፊያ ውስጥ ምንገባ መሆኑ ሁሉም ዙ መገንዘብ ይቻላል። ስለዚህ ይህም የጥፋት ይህንን አሸባሪ ህዝቡ በደንብ መረዳት አለበት። ወሮ በያዛቸው አካባቢዎች ሰው እየገደለ ነው። ወሮ በያዛቸው አካባቢዎች አንተ የመንግስት ደጋፊ ነው እያለ እየረሸነ ነው። ወሮ በያዛቸው
ወሩ በያዛቸው አካባቢዎች ማህበራዊ ተቋማትን እያፈረሰ ነው። የእምነት ተቋማትን እያፈረሰ ነው። ወሩ በያዛቸው አካባቢዎች ከቡሆ ዕቃ ሳይቀር ቡሆ ዘርፎ እየወሰደ ሁሉንም አይነት ጥፋቶች እየፈጸመ ይህንን ህዝቡ መገንዘብ አለበት። መገንዘብ ብቻ ሳይሆን ወያኔ ማጥፋት ግድ ነው የሚል የመረረ አቋም ላይ ደረሰ። ወያኔን ማጥፋት ብቻ ሳይሆን የእሱ ተቀጽል ላይ የሆኑትን በሙሉ ማጥፋት ግድ ነው የሚል አቋም ላይ መድረስ መቻል አለበት። የተሸራረፈ አቋም እዚህ ላይ ዋጋ እያስከፈለ ስለሆነ ይህንን በአግባቡ መገንዘብ መቻል አለበት። ይህን ከተገነዘበ ወረራውን ለመመከት ይቆርጣል ማለት ነው። ጥፋቱን ለማስቆም ይቆርጣል ማለት ነው። አካባቢውን ለመጠበቅ ይጠነቀቃል ማለት ነው። ተልእኮውን ለመወጣት ዝግጁ ይሆናል ማለት ነው። ካልተገነዘበ ግን ሌላ ነገር የሚያንሰላስል ከሆነ ግን ይበላል፣ በጥፋት ላይ ይበላል። ምህረት የለውም። መንግስት አልባ አድርጌ ይህን ክልል ሂሳቤን አወራርዳለሁ መንግስት አልባ ከሆነ ምንድን ነው የሚወጣው? ይህ ምስ ብሎ ስ መሰናት እነዚህ ምክንያቶች በአግባቡ ደማምሮ እነዚህ ነጥቦች ቀጣጥሎ በደንብ ማንበብ ተገቢ ነገር፣ ቀጣጥሎ በደንብ ማንበብ ተገቢ ነገር። ከአላማጣ እስከ ጋይንት የተፈጸመው ድርጊት ይሄ ስለዚህ ይህንን በአግባቡ ህዝቡ መገንዘብ ይችላል። መገንዘብ አለበት ብቻ ሳይሆን መቁረጥ አለበት፣ ለመፋለም መቁረጥ አለበት፣ ለመመከት መቁረጥ አለበት፣ አካባቢውን ለመጠበቅ መቁረጥ አለበት፣ በአንድነት ለመቆም መቁረጥ አለበት፣ ወስኖ ሀገሩን ለመጠበቅ መቁረጥ አለበት። ቆርጠው መጠውብናል፣ ቆርጠን ልንመክት መጨካኝ መጨከን ተገቢ ነው። መጨካኝ መጨከን ተገቢ ነው። መዘናጋት፣ ግር መጎተት፣ ግራ ቀኝ ማየት አያስፈልግም። ፊት ለፊት መጋፈጥ ነው አሁን የሚጠበቅብን። ስለዚህ የመጣ ለፊት የመጣጣላት ስላለ ይህንን በአግባቡ መገንዘብ ተገቢ ነው። ለዚህ ደግሞ ቁርጠኛ መሪና ቁርጠኛ ቁርጠኛ መሪ ኑሮ ቁርጠኛ ህዝብ ከሌለ ዋጋ የለው። ቁርጠኛ ህዝብ ኑሮ ቁርጠኛ መሪ ከሌለ ዋጋ የለው። መሪና ተመሪ በዚህ አጀንዳ ላይ ካልተግባቡ ዋጋ የለው። በዚህ አጀንዳ ላይ ካልተግባቡ ዋጋ ይከፍላል። በታሪክ ታይቶ የማይታወቅ ሽንፈት ይገጥመናል ማለት ነው። ነገር ግን ማሸነፋችን ነገር ምንም አንደኛ እውነት ሁለተኛ ፍትህ ስለያዝ በፍትህ እጦት ላለፉት 27 ዓመታት ቆይተናል። በ2008 ይህን ስርዓት ጠልቶ የተነሳ ህዝብ ለዳግም ወረራ ሲነሳ 2008 ያደረገው አይነት ተጋድሎ መድገም አለበት። በመረረ ጥላቻ የተነሳ ህዝብ አሁን ግራ ቀኝ ፍትህ ስለተጓደለ እውነት ስለጠፋ ነው ሆብል የተመሰረቱ ያለ አሁን ይመድገናል። 40ና ከዛ በላይ ዓመታት አድምቶታል። ይዙ በአማራ ጠል ጥላቻ፣ በአማራ ጠል ጥላቻ። ስለዚህ እስቲ እንደው ይህ የተተከለ መርዝ አነሰም ክፉ ባለመወገዱ አሁንም ዋጋ እየከፈ ዘረኝነት ዳፋው ገና ሰንኮፉ ባለመነቀሉ ምክንያት ኢትዮጵያ ዋጋ እየከፈለች ነው። አማራ ዋጋ እየከፈለ ስለዚህ ህዝቡ መወሰን አለበት። እንደገና ለዳግም 40 ዓመት መንበርከክ ነው የሚሻለው ወይስ ቆርጦ የመጣብህን ጠላት ቆርጦ መመከት ነው የሚሻለው?
በአግባቡ መገንዘብ መቻል አለበት። ስለዚህ የገደለን የወረረን ወደ ግንባር ሊደርግን የሚፈልግን ጠላት ለመመከት የሚከፈል መስዋዕትነት የሚደረግ ሞት አይደለም። አንድ ሞት ሁለት ሞት ቢሆን ኩራት ኩራት በዚህ ደረጃ ህዝቡ መገንዘብ ይቻላል። በዚህ ደረጃ ህዝቡ አሁን ሴት መነኩሴ ቄስ ሽማግሌ ወጣት አዋቂ ሳይል እንደ ህዝብ ዘምቶ እንደ ህዝብ ዘምቶ ያም እንደ ህዝብ መስማት አለበት። የአንድ ሰው የመኖር ምክንያት ብሎ ኑሮ ኑሮ ሞተ ነበር አለፈ ማለት ሳይሆን በህይወት ዘመንህ አንድ ታሪክ አስመዝግበህ ማለፍ፣ አንድ ታሪክ ምዕራፍ ላይ ያንተ አሻራ መቀመጥ አለበት። ዝም ብሎ ኑሮ ኑሮ መሞት ይቻላል። እድሜም በእድሜም ይሞታል፣ ታሪክ ሰርቶም ይሞታል። ዝም ብሎ ባልረባ ምክንያትም ሰው ይሞታል። ስለዚህ ለትውልድ የሚተርፍ ታሪክ ሰርቶ ማለፍ ደግሞ ከሞታችን ሁሉ ክብር ያለው እዚህ ምክንያት የክተት አዋጅ አውጇል። አማራ ክልል መንግስት የሚታወቀው ለዚህ ክተት አዋጅ በጣም በርካታ ማብራሪያዎች ተሰጥቷል። ወደዚህ አልመለስም። ስለዚህ ይሄ ክተት አዋጅ የታወጀው ለሁሉናችን ሁሉናችን አደጋ ላይ ስለወደቀ ክተት አዋጅ ቨርሰስ ለሁሉናችን። እዚህ አንጻር ሶስት ነገሮችን ነው ማለት ይመስላል። ህዝቡ ሊገነዘብ የሚገባ ሶስት ነገሮች አንደኛ፣ የክልሉ መንግስትም የፌዴራል መንግስትም በየደረጃ ያለ መንግስት አካል ይህን የክተት አዋጅና የህልውና ጦርነት በሙሉ ቀልቡና በሙሉ አቅሙ እንዲመራ መፍቀድና ማገዝ ክንዱ እንዳይዝል መንግስት እንዳይዘናግ ክንዱ ዛል እንዳይል ሌላ ቀልቡን የሚሰልብ ችግር እንዳይገጥም ዞር እንዳይል ፊቱ ላፍታ ሙሉ ትኩረቱን እዛ እንዲያደርግ ማገዝ ተገቢ። ሁለተኛ፣ ሰራዊታችንና አርበኞቻችን በአንድ እዝ እንዲመሩ ማድረግ ሚኒሻ ሰራዊቱ የዞባ ሰራዊት ልዩ ኃይሉ ከመከላከያ ከርቶ ወደባ ሰርቶ የሄደውን አሁን የመለመለው ወጣት የግል ባለንብረቱ ትግራይ ዲፌንስ ፎርስ በሚል አዋቅ በአንድ እዝ እየመራ ያለው በሀገር መከላከያ ሰራዊት ጥላ ስር አርበኞቻችን ሚኒሾቻችን በዛ እዝ ውስጥ ነው። በዛ እዝ ውስጥ ደግሞ የአማራ ልዩ ኃይል አንድ እዝ ለመምራት ባለመከፋፈል ሰራዊታችን መከፋፈል ሳይገጥም ሰራዊታችን አንድነቱ ተጠናክሮ አንዱ የሌላውን ክፍተት ደፍቶ በመደጋገፍ ይህንን ወረራ እንዲመክት ማገዝ፣ መተባበር፣ መረዳት ተገቢ ነው። የሚባል አጀንዳ እንዳይፈጠር ማገዝ ህዝቡ ይጠበቅበታል። ከፋፋዮች ሲመጡ ረፉ ማለት ረፉ ማለት። ሶስተኛ፣ የመንግስት መዋቅር ማጠናከር ነው። በየደረጃ የመንግስት መዋቅር ማጠናከር ከነ ስህተቱም ቢሆን ለአማራ ህዝብ አሁን ያለው አለኝታ አሁን ያለው ስልጣን ላይ ያለው ስርዓት ይህንን ማገዝ መደገፍ ከመቼውም ጊዜ በላይ
መድረስ መሪዎችን ማዳመጥ መሪዎችን መረዳት መሪዎችን ከጎኑ መቆም መተባበር ተገቢ ነው። ትግራይ ስምንት ወር የተቀበሩ መሪዎቻቸውን አወጥተው ወደ መሪነት አመጣው ወረራ ላይ ይፈጸማሉ። ይህንን ማወቅ ተገቢነት አለ። ተገቢውን ድጋፍ መስጠት አለብን ለመሪዎቻችን። ተገቢውን እገዛ ተገቢውን በየደረጃ ያለን ከቀበሌ ጀምሮ ከቀጠና አስተባባሪ ጀምሮ በቂ ድጋፍ፣ በቂ እውቅና፣ በቂ ትብብር ማድረግ ተገቢነት አለው። ከዚህ ውጭ ከሆነ ምንጊዜ ቢሆን የመቀሌውን አሸባሪ ቡድን ሀሳብ ከመደገፍ ተለይቶ የሚታየው እነሱ ተልእኮ ተባባሪ ከመሆን ውጭ ከዚህ ተለይቶ የሚታየው ይህንን ማድረግ ተገቢነት አለው። ስለዚህ ወያኔ በተለያየ መንገድ እየጎነታተለ እየከፋፈለ ይህንን ህዝብ ማዳከም አሁን አዲስ ታክቲክ ያው ነው። የቆየ ያደር የዋለ ስልቱ ቢሆነ አሁን ደግሞ አሁን ግንባር ወረራ ላይ ሆኖ ይህንን ጥረት እየጣረ ነው። የሐሰት ወሬ ያስወራል። ሰራዊቱን ከህዝቡ ለመነጠል፣ ሰራዊቱን እርስ በርስ ለመከፋፈል፣ እንዲጠራጠር ለማድረግ የሐሰት ወሬ ያስወራል። በሚኒሾቻችን በሰራዊቶቻችን አርበኞቻችን መካከል መከፋፈል እንዲፈጠር ወሬ እንጀግት ያለው መሪ እንደሌለው ግንባር ላይ ያለው ሰራዊት ባይተዋርነት እንዲሰማው አንዳንዴም ከግንባር ከርቶ እንዲመጣ ወሬ ያስወራል። እሱ ባንዳዎችም ይህንን ተልእኮ ይፈጽማሉ። መሀል አገሩ ባንዳዎች የሐሰት ይህንን አትዝመቱን እንደውም መቀሰቅሷል። ይህን መመከት አለበት። የመከፋፈል አጀንዳው አንዱ ስልት ስትራቴጂ ይሄ ወሬ አሉባልታና በህዝቡ ስነ ልቦና ላይ መዝነት፣ በህዝቡ ስነ ልቦና ላይ መዝነት ያንዱ ስልት። አንዳንድ ተቀጽላዎችንም ተቀጽላዎች ህዝቡን ለመከፋፈል ህዝብና መንግስት አንድ አካል፣ አንድ አምሳል፣ አንድ ልብ፣ አንድ አንደበት ሆነው እንዳይዘምቱ ለማድረግ ሌሎች ተቀጽላዎች እንዲፈጠሩ ጥረት እያደረገ ነው። ከዚህ በፊት እንደሚያደርገው ማለት ነው። ስለዚህ ያለን ምርጫ ምን ሆነት አይዘር ጠላትን መፋል ኦር ለወገን መበተን ምክንያት ነው። ከተበተንክ ምን ይፈጠራል ማወቅ። ጠላትን መፋለም አንዱ ነው። ጠላትን መፋለም ሲፈጠር ደግሞ ምን እንደሚፈጠር፣ ስለዚህ ይህንን ማወቅ መገንዘብ ይጠበቃል። አሁን በግንባር በሶስት ግንባሮች ግጭቶች እየተፈጸሙ ነው። በሶስት ግንባሮች ታሪክ እየተሰራ ነው። ታሪክ እየተሰራ በጋይንት ግንባር የጋይንት ወጣቶች፣ የደብረ ታቦር ወጣቶች፣ የደብረ ታቦር አርሶ አደር ጫፍጫ የጉናን ተራራ የጋይንትን ተራራ ወሮ እንደ ግሪሳ ይህን ሀገር ለመውረር የመጣውን የአሸባሪ ኃይል አይቀጡ ቅጣት እየቀጣው በጣም የሚገርም ጀግንነትና ጀግ እየተፈጸመ በወልዲያ በኮረም ህዝቡ ወጣቱ አመራሩ መከላከያ ሰራዊታችን ልዩ ኃይላችን አርበኞቻችን እየሰሩት ያለው ተጋድሎ ታሪክ የማይረሳው አላስደፈሩም። አካባቢያችን በድርቃይ በሰሜን አርሶ አደር ተራራውን ከቦ ቲፒኤልኤፍ በሽምቅ ውጊያ በተደራጀም ባልተደራጀም አሸባሪ ቡድኗን ስትልክ አንድ ቀንዷን እያለ እየመለሳት ነው። ኢቭን የመድፍ አስተኳሽ የኛ አርሶ አደሮች ናቸው። የመድፍ አስተኳሽ የት ቦታ ቢተኮስ ኢላሞን የት ቦታ እንደሚመጣ እያደረጉ ያሉ ሰሜን አርሶ አደሮች ናቸው። በዚህ ሁለት ቀን ውስጥ የጀመረው ማጥቃት
አጥቂ ወደ ሁለት ደርሶ በዚህ ሰሜን አቅጣጫ። ስለዚህ ተጋድሎው ቀጥሏል። ተጋድሎው ወረራውን መመከት፣ ተጋድሎው የወረረውን ቦታ ማስለቀቅ፣ ተጋድሎ ለወደፊት ለአማራም ለኢትዮጵያም ስጋት ያልሆነ ኃይል የተዳከመ ፋይዳና አርባናቢ ሲሆን አሸባሪ ኃይል እስኪፈጠ ድረስ የሚቀጥል መሆኑ በዚህ አጋጣሚ ህዝቡ መገንዘብ መቻል አለበት። የከተማችን ህዝቡ ለዚህ ታሪካዊ የተፈጠረ ታሪካዊ ምላሽ ይሰጣል። በጋይንት ግንባር፣ በሰሜን ግንባር አርበኞቻችን እየተፋለሙ ነው። ሚኒሾቻችን፣ ፖሊሶቻችን፣ ልዩ ኃይላችን፣ መከላከያችን እየተፋለመ ነው። ህይወቱን ገብሯል፣ አካሉን አጥቷል። አሁንም ግንባር ላይ እየተርመጠመጡ ሰራዊታችን ጋር ሆነው ትግል እያደረጉ ነው። መስዋዕትነት እየከፈሉ ቀጣይ መስዋዕትነት ይህ ቅድም ያልኩት ወረራው እስኪመከት፣ ተወረሩ ቦታዎች እስኪለቀቁ፣ ይሄ ጥፋት ላይ ለአማራም ለኢትዮጵያም ስጋት በማይሆንበት ደረጃ እስኪደርስ ድረስ መቀጠሉ አይቀርም። ቀጣይ መስዋዕትነት መከፈል አይቀርም። ስለዚህ በዚህ ታሪካዊ ወቅት የሚፈጸም ታሪካዊ ገድል ታሪክ የማይረሳው ዝንተ ዓለም ሲነሳ የሚኖር ገድል ዝንተ ዓለም ሲነሳ የሚኖር ገድል ይህንን በዚህ ታሪካዊ ገድል መስዋዕት የሚሆን አካል ይፎከርለታል እንጂ አይለቀስለት። ገድሉ ይዘከራል እንጂ ወደ ሀዘን አይቀየርም። ሀዘን ከሆነ ለወገኑ የሞት ሞት፣ ለጠላት ደግሞ ሰርግና ምላሽ ነው፣ ሰርግና ምላሽ ነው። ይህን መገንዘብ አለበት። መስዋዕትነት የከፈሉ ወንድሞቻችን ለመስዋዕትነታቸው መገለጫ የጥይት ሩምታ መገለጫቸው ሊሆን አይችልም። አይሆንም። ሲጀመር ጀግና ሲሞት ሌላ ጀግና ነው ተፈጥሮ ማደር ያለ። ለዛ ጀግና ሞት ምክንያት የሆነውን የጥፋት ላይ ግንባር ግንባር ብሎ ለመጣል ነው ቆርጦ ለሌላ መስዋዕትነትና ለሌላ ድል መነሳት ያለበት። ለሌላ ድል መነሳት ይገባል እንጂ ጥይት ወደ ላይ አይተኩስ። የጀግና ሞት በሰልፍ በቀረርቶ ይታጀባል እንጂ በጥይት ተኩስ አይታጀብ። ይህን መላውስ መረዳት መላውስ መረዳት ጥይት የሚተኮሰው ግንባር ላይ እየወረረ ላለ ግሪሳ እንደ ፍልፍል እየጫረ ላለ ወራሪ ነው እንጂ ከወገን ሜዳ ከወገን ቀዬ ጥይት አይተኮስ። አልገባውም ማለት ነው። ጥፋት አይተኩ ይህን የሚያደርጋል ወይ እንዲገባ አልፈለገው አልገባውም ወይ እንዲገባ አልፈለገው። ስለዚህ ሊገባው ይገባል ማለት ነው። በሌላ መንገድ ሊገባው ይገባል ማለት ነው። ስለዚህ ጥይት ለጠላት ግንባር መምቻ ነው ማገልገል ያለበት። አንድ ጥይት አንድ ጠላት ነው መሆን ያለበት። ጥይት በከተማ ውስጥ አረጋንና ሕፃናት ማስደንገጫ፣ ከተማ መረበሻ መሆን አይገባው። ይህንን ሁሉም ሰው መገንዘብ መረዳት ያለበት ነው። አርበኞቻችን፣ ሚሊሾቻችን፣ ፖሊሶቻችን፣ መከላከያችን፣ ልዩ ኃይላችን የእነዚህ መስዋዕትነት
ፍሬ ሊያፈራ የሚችል የእነዚህ መስዋዕትነት የክብር ሞት ሊሆን የሚችለው መስዋዕት የሆኑ ወንድሞቻችን ልጆቻቸውን ቤተሰቦቻቸውን ገንዘብ አዋጥን ደግፈን በደንብ ስናቋቁማቸው ቤት ስንሰራላቸው ልጆቻቸው እንዲማሩ ስናደርግ መቋቋሚያ ስንሰጣቸው ይህ የሚባክን ገንዘብ በቶክስ ምክንያት የሚባክን ገንዘብ ለዛ ነው መዋል ያለበት። የቲፒኤልኤፍ የጥፋት ኃይል የተረዳ አካል በሙሉ ይህን ነው ማድረግ ያለበት። ያልተረዳ አካል፣ መረዳት ያልፈለገ አካል፣ አገር ከውስጥ እንዲፈርስ የፈለገ አካል ብቻ ነው ዜ የሚደርስ የሚገባ። ስለ ሁሉም ሰው ይህንን በአግባቡ በሰሞኑ የጎንደር ከተማ ጥይት ተኩስ 13 ሰው ቆስሏል፣ አንድ ሰው ሞቷል። ይሄ ለጠላት መሳቂያ ለወገን ማፈሪያ ዳግም ሞት ሞት ከሆነ የአርበኞቻችን ሞት ሞት ነው ብለን ከወሰድን ዳግም ሞት ደግሞ ተፈጸመበት። የአርበኞቻችን ሞት ሞት አይደለም፣ ክብር ነው፣ ማዕረግ ነው። ዳግም ሞት ደግሞ ተፈጸመበት። ከዚህ ስህተት ካልተማርን ከየትኛውም ስህተት መማር አንችልም። በዚህ ስህተት ውስጥ የገባ ማንኛውም ጎንደርና አካባቢ ነዋሪ ከስህተቱ መማር አለ። በህዝብ ውስጥ ይህን ጥያቄ ማቅረብ ከስህተቱ መማር አለበት። ዳግም ይህን ስህተት ላለመፈጸም ቃል መግባት አለ። ቃል ለኢትዮጵያ መግባት አለ። አለበለዚያ መስዋዕትነት ወከፈሉ ወንድሞቻችን ደም መቀለድ የእነሱን ሞት ማራከስ ነው የሚሆነው። ከተማ ውስጥ መረቦች ማራከስ ነው፣ ህዝቡን መናቅ ነው፣ መንግስትን ማዳከም ነው የሚሆነው። መንግስት ወደ ሌላ አጀንዳ እንዲያስብ ማድረግ ነው የሚሆነው። መንግስትን በሴራ መውጋት ነው የሚሆነው። ይህ ደግሞ ለጥፋት አይመች ለቲፒኤልኤፍ መተባበር ነው። በጀርባችን ሆኖ ለመውጋት የተዘጋጀን ኃይል ማገዝ ነው። በርካታ ጥይቶች ተተኩሰዋል። ብዙ ሰው እዚህ ስህተት ውስጥ ገብቷል። ብዙ ሰው ሲሳሳት፣ ብዙ ሰው አጥቀጣ። ጥፋተኛ አንድ ሁለት ሲሆን አንድ ሁለት ሰው መቅጣት ትችላል። ብዙ ሰው ሲሳሳት ከዚህ ስህተት እንዲማር ትምህርት እንዲወሰድ መምከር፣ መስከር፣ ማስተማር ነው። ከነዚህ ደግሞ ቀንደኛውን ጥፋተኛ ለይቶ መቅጣት። ስለዚህ በዚህ ውስጥ የገቡ የመንግስት ተቋም የጸጥታ አካላት እርምጃ መውሰድ ጀምራል። 13 የጸጥታ አካላትን አስረናል። መሳሪያቸውን አስወርደን እንቀጥላለን። በዚህ ብልሽት ጥፋት ቅድሚያ ተባባሪ የሆኑ ሌሎች የግል ባለብረቶችን እርምጃ እንወስዳለን። ህዝቡ መተባበር አለበት። አጥፊ መጠየቅ አለበት። ለህዝብ ሲባል፣ ለሀገር ሲባል ትጥቁን እንገፋለን። እንደዚህ ጥይት ተኩስ ውስጥ የሚገባ አካል ትጥቅ እንገፋለን። ህዝቡም አጥፊዎችን መታገል አለበት። ህዝቡ ተባባሪ መሆን አለበት። አጥፊም ራሱ ተባባሪ መሆን አለበት። ለዚህ እርምጃ አልተባበርም የሚል አካል ከኛ የጸጥታ አካል ጋር አፈሙዝ መዟዟሩ አይቀርም። ይሄ ደግሞ ለጠላት ሰርግና ምላሽ ይፈልገው። ከውስጥ እንድንፈርስ፣ ከውስጥ እንድንበላሽ
ከውስጥ ጀግንነት ነው መፍለቅ ያለ ከውስጥ አልበገርም ባይነት መፍለቅ ያለ ከውስጥ ጥንካሬ ነው መፍለቅ ያለ ከውስጥ ብልሽት መፍለቅ ያለ ከውስጥ አገር የሚያወድም ሐሳብ ከውስጥ አገር የሚያወድም ድርጊት መፈጸም ይላል ከፊት ለፊት ጠላት እያደር እየጫረ እያየን እየወረረን እያየን እየዘረፈን እያየን እየገደለን እያየን ይሄ ስለዚህ ጥፋተኛ ከጸጥታ መዋቅራችን ጋር አፈሙዝ እንዲዟዟር መፍቀድ የለም። እዚሁ አፈሙዝ ተዟዟረ ምላጭ መሳሳብ የለም። በእርግጥ እዚህም ሞት ነው፣ ግንባርም ሞት ነው። ይህ ሞት ግን የውርደት ሞት ነው። እዚህ የምንማማት ከሆነ የውርደት ሞት ስለዚህ ጥፋቱ የጅምላ ጥፋት ስለሆነ በጋራ ነው መናገር ማንም እንድናስተካክል ጥሪ እናቀርባለን ለህዝባችን። በአጠቃላይ ሰሞኑን የከተማ አስተዳደራችን የጸጥታ ምክር ቤት ተሰብስቦ በወቅታዊ አጠቃላይ ወቅታዊ ሁኔታዎችን ከገመገመ በኋላ አንዳንድ ክልከላዎችና ውሳኔዎችን አስተላልፏል። አንደኛ ህዝቡን ማንቃትና ማደራጀት ያልነቃና ያልተደራጀ ህዝብ ማንም ይነደዋል፣ ማንም ይነደዋል። በአግባቡ ባልተቀደደ ቦይ እንደሚፈስ ውሃ ማለት ነው። ህዝቡ በብሎክ በአንድ ለአስር መደራጀት መላው ለአቅመ አዳምና ለአቅመ ሔዋን የደረሰ በሙሉ ትጥቅ ይኑረው አይኑረው ትጥቅ ያለው የሌለው መደራጀት አለበት። የተደራጀ ህዝብ አላማውን ማሳካት ይችላል። የተደራጀ ህዝብ መናበር ይችላል። የተደራጀ ህዝብ ወረራ መመከት ይችላል። አጥፊን መቋቋም ይችላል። ውድመትን መቀነስ ይችላል። የተደራጀ ህዝብ ከውስጥ አይፈርስም፣ ከውጭ ጠላቱን ይመግታል። ስለዚህ ህዝብን ማደራጀት ተገቢ ነው። ይህን ለማድረግ በሁሉም ክፍለ ከተሞች፣ በሁሉም ቀበሌዎች ህዝቡን የማደራጀት ስራ ጀምረናል። እስካሁን ወደ 229 ብሎኮች ተደራጁ። በ25ቱም የከተማ ቀበሌ በ11 የገጠር ቀበሌዎች ይቀጥላል። ወደ 5514 አባወራ እስካሁን በአንድ ለአስር ተደረገ። ትጥቅ ያለው ብስሉ በሰል ያለው አስተዋዩ ህዝቡን የመምራትና የማስተባበር ችሎታና ብቃት ያለው የአንድ ለአስር አደረጃጀቱ መሪ ይሆናል። የዛች ቡድን መሪ ይሆናል። ከዘራ ያለው ከዘራውን ይዞ አብሮ ይደረጃል። አደረጃጀት ካለ በቀጥታ ከመንግስት የሚተላለፍ መልእክት ከእያንዳንዱ ቤት ትደርሳለች። እኔ የከተማው ከንቲባ ከቢሮዬ ሁኝ የማስተላልፋት መልእክት ከእያንዳንዱ ቤት ትደርሳለች፣ ከእያንዳንዱ ቀይ ትደርሳለች፣ ከእያንዳንዱ አደረጃጀት ትደርሳለች። በፍጥነት ከታች የምትመጣ መረጃ በፍጥነት ወደ ላይ መጣ ከኔ ትደርሳለች። ስለዚህ መልእክት ከላይ ወደ ታች፣ መረጃ ከታች ወደ ላይ በዚህ መሰረት እየተመጋገበ በጣም የተሳሰረ የተቀናጀ የተናበበ የህዝብ አደረጃጀት መፍጠር ለጎንደር፣ አማራ፣ ለኢትዮጵያም ወሳኝ እንላለበት መላው ህዝባችን ይሄ ህዝቡ ተደራጅቶ ምን ይሰራል? ምንድነው የሚሰራው? ህዝቡ ከተደራጀ አንደኛ በቀን ፓትሮል ያደርጋል፣ አካባቢውን ይቃኛል። ሁለተኛ ሌሊት ሮንድ ይወጣል። አገር የሚጠበቀው በህዝብ ነው፣ በታጠቀ ኃይል ብቻ አይደለም።
ሶስት የጥይት ቶክስን ያስቆማል መረጃ ይሰጣል ይዞ ለህግ ያቀርባል ይጋፈጣል እገታን ይከላከላል ህዝብ ከተደራጀ እገታን ይከላከላል ምንም አይነት ግጭት እንዳይፈጠር ያደርጋል በመሃል እንዳንፈርስ ሃይማኖትንም ዘርንም መሰረት ያደረገ ግጭት ትንኮሳዎች ቢኖሩ እንኳን ትንኮሳዎችን በሰለጠነ አግባብ መልክ ያስይዛል ወደ ጠቅላላ ቀውስ እንዲሄዱ አያደርግም ማለት ነው ጸጉረ ልውጥን ይከታተላል ሰርጎ ገብን ይከታተላል ህዝብ ከተደራጀ የሚደራጀው የተዋወቀው ሰው ስለሆነ የሚተዋወቅ ሰው ነው የሚደረጀው የማይተዋወቅ ሰው አይደረጀም ህዝብ ከተደራጀ ሰዓት እላፊን ይተገብራል ህዝብ ከተደራጀ ግንባር ላለው ሰራዊታችን ሀብት ያሰባስባል ስንቅ ያዘጋጃል ህዝብ ከተደራጀ ስነ ልቦናው ከፍ ያርጋል የአሸናፊነት ስነ ልቦና ያልበገርም ባይመስል ህዝብ ከተደራጀ የመንግስትና የህዝብ ግንኙነት ጥብቅ የማይፈታ አጥፊ ሰው አይኖርም የሚያበላሽ አመራርም አይኖርም በተደራጀ መንገድ ስለሚጠይቅ ስለዚህ በአጠቃላይ ህዝብ ከተደራጀ ጠላትን ሾህ ሆኖ ይመክታል የማይደፈር የማይነካ በደንብ የተደራጁ የተቀናጁ አካባቢዎች ናቸው ለጠላት ያልተደፈ ይህን በግባብ ማየት ሁለተኛ ውሳኔያችን ለከተማችን ሰላምና ለህዝባችን ደህንነት ስንል አንዳንድ ክልከላዎች ናቸው ሌላ አላማ የለን ከተማችን ሰላም ህዝባችን ደህና እንዲሆን አሁን የገጠመንን ወረራ ለመመከት ከጀርባችን ለመውጋት የተዘጋጀ ጽንፈኛ ኃይል ለመመከት ለመከላከል ለህዝባችን ደህንነት ለከተማችን ሰላም ሲባል አንዳንድ ክልከላዎችን ማድረግ ተገቢነት አለው ብለን ስላመን አንዳንድ ክልከላዎችን አድርገን ለምሳሌ የሰዎች እንቅስቃሴ እስከ ምሽቱ 3 ሰዓት ብቻ ቢሆን ብለን ወስነን በአጠቃላይ በተለይም ሰው የሌሊት እንቅስቃሴን ግድ የሚለው ሰው ካለ ለምሳሌ የረጅም ርቀት አሽከርካሪዎች ሊኖሩ ይችላሉ፣ የጤና ባለሙያዎች ሊኖሩ ይችላሉ፣ የታላላቅ ሆቴል ሰራተኞች ሊኖሩ ይችላሉ። እንደዚህ የግድ በሌሊት መንቀሳቀስ ግድ የሚላቸው ሰዎች ካሉ ከየአካባቢ አስተዳደር ጋር እየተገናኙ ስራቸውን ማከናወን ይችላሉ። ለዚህ ደግሞ ተሽከርካሪዎች በተለይ ባለ 3 ክፍል ተሽከርካሪዎች ሌሊት እንቅስቃሴ የሚያደርጉ ለይተን አስቀምጠን ይህ ለህዝባችን ደህንነት። ሌላው ሰው ግን እስከ ምሽቱ 3 ሰዓት ስራውን ሰርቶ ከ12 ሰዓት እስከ 3 ሰዓት ስራውን ሰርቶ በጊዜ ሽክፍ ጥሩ ነው የሚል አቋም ስለለን የተሽከርካሪዎችን እንቅስቃሴ ግድ ነው። ከንጋት 12 ሰዓት እስከ ምሽት 5 ሰዓት ድረስ የተለየ የጤና ችግር ሲገጥም ቅድም የጠቀስኳቸው የህብረተሰብ ክፍሎች የግድ በሌሊት የስራ ባህሪያቸው በሌሊት ወጥቶ መንቀሳቀስ ግድ የሚላቸው የህብረተሰብ ክፍሎች በየአካባቢ ያለውን አጸዳል እና የጸጥታ አካል አስፈቅደው እንዲያውቀው አድርገው ለሚንቀሳቀሱበት ባጃጆችን መፍቀድ ተገቢነት አለ። ታክሲዎችን መፍቀድ ተገቢነት አለ። ስለዚህ ሌሊት የሚንቀሳቀሱ ታክሲዎችን እና ባለ 3 እግር ተሽከርካሪ ባጃጆችን ደግሞ ወደ 120 የሚሆኑትን ፈቅደናል። ታፔላ አላቸው፣ አንጸባራቂ ተለጥፎላቸዋል። ማነው አንጸባራቂ በጀርባቸው ተለጥፎላቸዋል። ስቲከር ተለጥፎላቸዋል።
አሽከርካሪዎቹ አንጸባራቂ ለምሳሌ ታርጋ ቁጥራቸው የሹፌሮቹን ስም የሹፌሮቹን ስልክ ዛሬ በማህበራዊ ሚዲያ እንለቃለን። ዛሬ በማህበራዊ ሚዲያ እንለቃለን። ኢፍ የከተማችን ህዝብ የጤና ችግር ከገጠመው አንደኛ ብዙ የተለመደው ጎንደር ያልተለመደው ነገር ተረኛ መድኃኒት ቤቶች የሉ። ከዛሬ ጀምሮ ተረኛ መድኃኒት ቤቶች እንዲኖሩ እናደርጋለን። የእሁድ መድኃኒት ቤቶች እንዲኖሩ እናደርጋለን። አሁን እሁድ ቀን መድኃኒት ቤቶች ዝግ ናቸው። ይህ ደግሞ ትክክል አይደለም። የእሁድ መድኃኒት ቤቶች እንዲከፈቱ በጣም 24 ሰዓት የሚያገለግሉ መድኃኒት ቤቶች ክፍት እንዲሆኑ እናደርጋለን። ጥበቃችን ይኖራል ማለት ነው። ስለዚህ መላው ህዝብ ይህን ክልከላ ማክበር አለበት። የባጃጅ ተሽከርካሪዎች፣ አጠቃላይ አሽከርካሪዎች ይህን ህግ ማክበር አለባቸው። ይህን ህግ ካላከበሩ ተጠያቂነት አለባቸው። ለሚፈጠረው ችግር መንግስት አይጠየቅም ማለት ነው። በህግ ይጠየቃል። በህግ ይጠየቃል። ይህም የሆነው ለህዝባችን ስንል ለአሽከርካሪዎችም ደህንነት ስንል ለከተማችን ሰላም ስንል በዚህ ደረጃ ነው። ይህንን ክልከላ የሰላማችን ሁኔታ መሻሻል እያየን ለውጡን እያየን እየተገነዘብን ወረራውን የመመከት ብቃታችን በጎናችን ያለ የጥፋት ኃይል ጥፋት ለማድረስ ያለው ሁኔታ እየገመገምን ሁኔታዎች እየተሻሻሉ ከመጡ ቀስ እያን እየገመገምን ማሻሻል የምንጀምርባችን በዚህ አጋጣሚ ለህዝባችን ግልጽና እያሻሻልን እንመጣለን። እያሻሻልን እንመጣለን ማለት ነው። በዚህ መሰረት ስራዎች እንሰራለን። የቀይ መስቀል አምቡላንሶች አሉ። ለጊዜው ሶስት አምቡላንሶች አሉ። ሁለቱ ሹፌር የላቸውም፣ አንዱ ሹፌር አሟልተናል። ለአምስት ጤና ጣቢያዎች አምስት አምቡላንሶች አሉ። የጎንደር ሆስፒታል አምቡላንሶች በተለይም ሆስፒታሎች ስላሉ እንቅስቃሴዎች ያግዛሉ። አንዳንዴ ውጭ ወጥቶ እንዲያግዙ እናደርጋለን። በአጠቃላይ ለጊዜው ስድስት አምቡላንሶች ስራ ላይ ናቸው። በቀጣይ ቀናት ደግሞ ተጨማሪ ሶስት ይሆናል ማለት ነው። የጦር መሳሪያ ይዞ እንቅስቃሴ ክልክል። የመንግስት ታጣቂም ቢሆን መሸታ ቤት ውስጥ የጦር መሳሪያ ይዞ መግባት፣ የህዝብ መዝናኛ ቦታዎች ውስጥ የጦር መሳሪያ ይዞ መታየት አይጠበቅበት። ለጸጥታ ስራ የተሰማራ ጸጥታ አካል ህዝቡን በየኮሪደሩ በየቀጠናው ሆኖ ነው መጠበቅ እንጂ መዝናኛ ተቋማት እና መሸታ ቤት ውስጥ ጦር መሳሪያ ይዞ መግባት የለበትም። ሌላ የህብረተሰብ ክፍልም ጦር መሳሪያ ይዞ መንቀሳቀስ አይፈቀድም። ከከተማ መውጣትም አይፈቀድም። ከከተማ መግባት ወደ ከተማ መግባትም አይፈቀድም። ኬላዎች ጥብቅ ስለሆነ ይህን ክልከላ መንዳውስ ማወቅ ወደ ግንባር የሚሄድ ሰው መንግስት ታውቆ በአግባቡ ፈቃድ ሰጥቶት ታጥቆ በአደረጃጀት ተመርቶ የመንግስት አካላት እየመሩት ወደ ግንባር ይሄዳል። ሰርጎ ገብ እና ጸጉረ ልውጥ ክትትላችን ጥብቅ መሆን አለበት። መላው ህዝብ አሸባሪው ትህነግ የህዝቡ ስለ ልቦና ለተረሽ የጥፋት አጀንዳ የያዙ ሰርጎ ገቦችን አሰማርቶ በተለያየ መንገድ ምን ለህዝብ ቆቆ እነዚህ ሰርጎ ገቦች በደንብ መከታተል አለበት። በእምነት ቦታዎች፣ በመዝናኛ ተቋማት፣ በመንግስት ተቋማት
በገጠር በከተማ ደም መከታተላል ሻጋጥሞ የጅምላ ፍርድ አይደለም መፍረድ የጠረጠረውን አካል ለጸጥታ አካል መጠቆም ማሳያዝ ያለ መረጃዎች መስጠት ይህ ከሁሉም ህዝብ የሚጠበቅ በከተማው አራት ኬላዎች አሉ። አራቱ ኬላዎች በጥብቅ ይጠበቃሉ። ፖሊስ፣ ሚሊሻ፣ አድማ ብተና ኃይላችን ጥበቃ ያደርጋል። ይህ መኪና የሚገባባቸው ናቸው። ወንደር በእግር የሚገባባቸው ከአስር በላይ መንገዶች አሉ። ቁልፍ በሮች አሉ። እነሱም ህዝቡ፣ ወጣቱ፣ የግል ባለንብረቱ፣ ሚኒሻው በጋራ መጠበቅ አለበት። ስድስተኛ የተሽከርካሪ ፍተሻ ይኖራል። ጊዜው የእምነት ቦታዎች ጥበቃ ይኖራል። ስጋት ያላቸው አካባቢዎች ለየት ያለ ፍተሻ ምናደርጋል። ስጋት ባለባቸው እናደርጋለን። የንግድ ቦታዎች፣ የመንግስት ተቋማት፣ የልማት ድርጅቶች፣ ፋብሪካዎች ጥብቅ ጥበቃ ይደረግላቸው። ሁሉም ህዝብ እነዚህን አካባቢዎች በአግባቡ በመጠበቅ የጸጥታ አካላት፣ በጥበቃ ስራ የተሰማራቸው አካላት አስፈላጊውን ጥበቃ እንድታደርጉ በዚህ አጋጣሚ ማለት ነው። ሰባተኛ የግል ትጥቅን በተመለከተ በከተማችን 5000 በላይ የግል ትጥቅ አለ። ቁጥሩ ከዛ በላይ ጭምር ይችላል። ትጥቅም የተሸጠም የመሳሰሉት ይህ እየተደራጀ በአንድ ብርጌድ ተደራጅቶ ያ ብርጌድ በሻለቃ በመቶ በኃይል በጓድ እየተደራጀ ነው። ኦልሞስት አብዛኛውን የግል ትጥቅ አደራጅተን ጨርሰናል። የግል ትጥቅ ኖሮት በዚህ አደረጃጀት ያልገባ የግል ትጥቅ ባለቤት ይጠየቃል። ኃላፊነቱን ራሱ ነው የሚወስደው። ትጥቁ መንግስት የመዘገበለት ሀገር እንዲጠብቅበት ነው። ራሱ እንዲጠብቅ ብቻ አይደለም፣ ሀገርም እንዲጠብቅበት፣ አካባቢ እንዲጠብቅበት፣ ቀየውን እንዲጠብቅበት። ለዚህ ደግሞ መደራጀት አለበት። የህዝብ አደረጃጀት አለ፣ የግል ትጥቅ አደረጃጀት አለ። መደራጀት አለ። ስለዚህ ይሄ በዛ ደረጃ ስራዎችን መስራት ይጠበቅበታል። ያልተደራጀ ትጥቅ ህዝብን እያገለገለ ስላልሆነ ያ ትጥቅ ምንም እንኳን የግለሰብ ሀብት ቢሆንም አሁን የጀመርነው ህግ ማስከበር ወረራን የመመከት የህልውና ዘመቻ እስኪጠናቀቅ ድረስ ተደራጅቶ ለሚጠብቅ ለሌላ አካል ተላልፎ ይሰጣል። ይህም ነገሮች በጉባኤ መንቀሳቀስ አለበት። ሌላኛው የወጣቶች ስልጠና አጠናክረን እንቀጥላለን። በአንድ ዙር ወደ 2000 የሚደርስ ወጣቶች አሰልጥነናል። የፖለቲካ ስልጠናና ወታደራዊ ስልጠና። ይህ ወጣቶች ስልጠና ብዙ ነገር ጠቅሞናል። ወጣቶቻችን የሀገር ፍቅር ስሜት እንዲያድርባቸው በስነ ምግባር የታነጹ በወታደራዊ ዲስፕሊን የታነጹ እንዲሆኑ የጥፋት ኃይሉን ዓላማ እንዲገነዘቡ የእሱን ተላላኪዎች እንዲገነዘቡ ሀገር መጠበቅ መመከት በአርበኝነት መዋጋት የጸጥታ ኃይልን ማጠናከር ግንባር መሰለፍ እንደሚጠበቅባቸው እና መሰረታዊ የሚባሉ የወታደራዊ ስልጠናዎችን ጭምር እንዲወስዱ አድርገን አስመርቀናል። አሁን ሁለተኛ ዙር የወጣቶች ስልጠና ጀምረናል። ወደ 1913 ወጣቶች አሁን ስልጠና ላይ ናቸው። ስለዚህ ከስልጠና በኋላ ወደ መከላከያ የሚገቡ ወደ መከላከያ ይገባል። ወደ ልዩ ኃይል የሚገቡ ወደ ልዩ ኃይል ይገባል።
ሌላኛው የመከላከያ መልመላና የሚንሻ መልመላ ማጠናከር። ቀጥሎ መከላከያ ሰራዊታችን በሰው ኃይል ማጠናከር የሁሉም ኃላፊነት ነው። ኢትዮጵያን እያዳነ እየታደገ ያለው ይህ ሰራዊት እርግጥ በሰሜን እዝ ላይ የተፈጸመበት ደባ ሰራዊቱን ለማዳከም ከታቀዱ አደገኛ ሴረኛ እቅዶች ውስጥ አንዱ ነው የነበረ። ያንን ተቋቁሞ ራሱን መልሶ አደራጅቶ በጣም በርካታ የኢትዮጵያ ወጣቶች ተቀላቅለውበት እንደ አዲስ ተደረገ። የአሸባሪውን ኃይል ወረራ እየመከተ ይገኛል። የሀገር መከላከያ ሰራዊት የኢትዮጵያ አንድነት ጠንካራ ተቋም፣ አፍሪካ ጠንካራ የመከላከያ ሰራዊት ካላቸው ሀገሮች ውስጥ ኢትዮጵያ አምስተኛ ደረጃ ነው። ስለዚህ ይህንን ሰራዊት ማጠናከር ይጠበቅብናል። በዚህ በቅርቡ ብቻ 1269 ወጣቶችን መልምለን ወደ ሀገር መከላከያ ሰራዊት አሰልፈን አሁን ደግሞ 3000 ወጣቶችን መልምለን በሀገር መከላከያ ሰራዊት ለማሰለፍ ጥረት እያደረግን ነው። እስከ ትላንትና ድረስ 411 ወጣቶችን መዝግበናል። በቀጣይ 3-4 ቀናት ይህን እቅድ አሳክተን ለሀገር መከላከያ ሰራዊታችን ትንለን። የብሔር ተዋጽኦን ግድ ነው። አማራ ጀነራሎች እንዲኖሩት ከወዲሁ ወታደሮች መቅጠር አለ። ወጣቶችን በወታደርነት መሰልጠን አለባቸው። ወታደሩ ነው መቀጠር አለባቸው። የወደፊት ጀነራል የሚፈጠረው አሁን አይደለም። አሁን ወታደሩ ነው በመቀጠር ላለፉት 27 ዓመታት በተሰራ ሴራና በተሰራ ደባ በጣም በርካታው የወታደራዊ ሹማምንቶችና ስልጣኑ በወታደራዊ መስክ የያዙት የቲፒኤልኤፍ ሰዎች ነው የነበሩ። አሁን ደግሞ ከተዘናጋ እንደዚህ እጣ ፈንታ ይገጥመናል። ስለዚህ ምን የአማራ ወጣት እንደ አንድ የስራ እድል ተጠቁ ሀገሩን የመጠበቅ ኃላፊነትም ግዴታም ስላለበት፣ ሰራዊቱን የማጠናከር ኃላፊነትም ግዴታም ስላለበት ወታደራዊ ስነ ወታደራዊ ጥበብ ታንጾ ማደግ ለወደፊት ካሪየርም ለወደፊት እድገትም ወሳኝ ስለሆነ ወደ ሀገር መከላከያ ሰራዊት እንዲቀላቀሉ ጥሪ እናስተላልፋለን። ሚሊሻንም መመልመል ጀምረናል። ከተማችን የሚጠብቅ ሚሊሻ ወደ 1000 ሚሊሻ መመልመል እናሰለጥናለን። በመጨረሻ ያው ትግሉ ተጀምሯል። የትግሉን እድሜ የምንወስነው እኛ ነን። የትግሉን ወሰነ በእጃችን ኳሱ በእጃችን ለሜዳችን የሚያጥረውን በእኛ ርብርብ ነው። የሚረዝመውን በእኛ አቅም ወተት ነው። በሞት የሽረት ትግል አድርግ ሙሉ ትኩረታችን የህልውና ዘመቻና ከትግል አዋጁ ላይ አድርግ። ሌሎች አጀንዳዎችን ወደኋላ አንጠባጥበን ጥለን ፊት ለፊት ከተጋፈጠ መንግስትና ህዝብ እጅና ጓንቱ አርሶ አደሩ እንደሚለው አፍሬና ጀንፎ ሆኖ አፍሬና ጀንፎ ሆኖ ከተሰለፈ ያጥራል። ይወራል ባጭር ጊዜ ውስጥ እንደመጠ የተራዘመ ጦርነት ህዝባችን ይጎዳል። ከዛ ውጭ ጊዜ ሽንፈት ሲገጥመ መንጎጅጎጅና መንበርከክ ጦርነት ውስጥ ታጠቃለህ፣ ድል ታገኛለህ፣ መስዋዕትነት ትከፍላለህ። አንዳንዴም ሊበላሽብህ ይችላል። ቶሎ ስህተትን ማረም እና ማስተካከል እንደገና መነሳት ተገኝታል። ይህ የጦርነት ባህሪ ማሸነፍ ስለምንችል ቅድም መጀመሪያ ላይ መግቢያ ላይ እንዳልኩት ፍትህ ስለያዝ እውነት ስለያዝ ማሸነፋችን ስለማይቀር በጊዜያዊ ቦጭ ቦጭ መደናገጥ አያስፈልግም። አንዳንዱ በቂ ቅድመ ዝግጅት ካለማድረጋችን ጋር ተይዞ እዛ ምስ የሚፈጥሩ መጎደዳድሮች አሉ። እነሱ እየታረሙ እየተስተካከሉ ነው። ስለዚህ ሁሉም ተዋጊ መሆን አለበት። ሁሉም ተዋጊ መሆን አለበት። ብዙ ጠላት በአንድ ጊዜ መፍጠር አይፈልግም። አሁን ጠላታችን
ወራሪው ኃይል አሸባሪ ኃይል ነሱ ተላላኪ ነሱ ቅርንጫፎች ናቸው። ምንድቆታችን ዛሬ ይሆናል ለከተማም ለሀገርም በክልል ከዋናው ጥላት ሊያዘናጋ የሚችል ትንንሽ ግጭት ትንንሽ አጀንዳ መወገድ አለበት በየአካባቢያችን። መንግስት ሙሉ ትኩረቱን ግንባር ላይ ያደርግ። የክልል መንግስት እንደዚህ አንድ ሆኖ በብሔር ሳይከፋፈል በሃይማኖት ሳይከፋፈል አንድነት ማጠናከር ይጠበቃል። በትንሽ ትንኮሳ ወደ ጠቅላላ ቀውስ ለሚፈልጉ ለመውሰድ የሚፈልጉ ኃይሎች እንኳን ቢኖሩ ረፉ ማለት ትንኮሳዎች እዛው ላይ እንዲማሙ እንዲጠፉ ማድረግ ነው እንጂ የሚጠበቅበት ጠቅላላ ቀውስ እንዲሆን የዘር ግጭት እንዲፈጠር ማድረግ ይጠበቃል። በአጠቃላይ በቀጠናችን 100% ግጭት በቀጠናችን በከተማችን በዙሪያችን ምንም አይነት ነገር ግጭት ለግጭት ምክንያት የሆኑ ነገሮች በውይይት በድርድር በሽምግልና መፍታት የህዝቦችን አንድነት ማጠናከር በዚህ ወቅት ይህን ወሳኝነት ጠላት አጀንዳ ወደ መሀል እንዲገባ የማይሞክረው ክሬ የማይፈነቅለው ድንጋይ የማይቀይሰው ስልት የማይጠነቁስ ትንኮሳ የለም። በዚህ የተመቸ ህዝብ ከተፈጠረ ግን የጠላታችን ይሳካል። የቀድሞ ሰራዊት አባላት ወጣቱን በማሰልጠን ወደ ግንባር በመሄድ ማገዝ አለባቸው። ውይይት እየተካሄደ ነው። በየክፍለ ከተማው ማገዝ አለባቸው። ህዝባችን በተለይም ወጣቱ ከአመራሩ ጋር እጅና ጓንት ነው። አብሮ መስራት አለበት፣ መናበብ አለበት፣ ተቀራርቦ መስራት አለበት። አመራሩ ደግሞ ህዝቡን አደራጅ ይኖራል። ማደራጀት፣ ማግባባት፣ በቂ ግንዛቤ መስጠት አለበት። የጸጥታ ኃይላችን የግል ባለብረት የከተማችን ጓዳ ጎድጓዳና የከተማችን ዙሪያ መጠበቅ አለበት። ሙሉ ስታንድ ባይ ስራው ነው። ታጥቆ የሚመጣን ጠላት ታጥቀህ ለመጠበቅ ነው የምትመክተው። ምሽግ ቆፍረህ አበባ ይዘህ አይደለም፣ ለቲማቲም አይደለም። በዚህ ደረጃ ስለዚህ በዚህ ዘመን ወያኔና የሱ ተቀጽላ እንዳዋርዱ ጠንካራ መሆን አለብን። ሆድና ጊዜያዊ ጥቅም ይደልናል። ይገባ መዋቅራችንም ሁላችንም ታማኝ የዓላማ ጽናት ሊኖረን ይገባል። እዚህ ደግሞ ጥሩ ጥሩ አመራሮች አሉ። ከሚያስገድቸው በከተማችንም ጥሩ ጥሩ አመራሮች አሉ። ኃላፊነታችንን በአግባቡ ወጡ ምርጥ ምርጥ የጸጥታ ኃይሎች አሉ። ምርጥ ምርጥ የፓርቲ አባላት ትምህርት ትምህርት ወጣቶች አሉ። ሀገር ተቆርቋሪ የሆነ ህዝብ አለ። ይህን ይዘን ደግሞ ማለት ወጣት ችግር መደማመጥ ነው ከኛ የሚጠበቅ። ከተደማመጥ ነው ወደ ተግባር ለመግባት አንቸገር። ይህን ካደረግን ድላችን ሩቅ ሳይሆን ቅርብ ይሆናል። ድል ለኢትዮጵያ ህዝብ።